ዘመን ስንኖር ከኛ ቀድሞ የእግዚአብሔርን ክብር ያዩ ከኛ ቀድሞ ከእግዚአብሔር መንፈስ ጋር ኢንካውንተር ያላቸው ሰዎች ሲመጡ ጉባኤው ራሱ ሌላ ነው የሚሆነው። ፓስተሬ በጣም እንወድሃለን። እግዚአብሔር ዘመንን ይባርክ። ዛሬ በማከላችን በጣም የተወደደ የተቀባ የተከበረ የእግዚአብሔር ሰው ፓስተር ካሳውን ለማለ ስንቶች ተወዱታላችሁ። ሃሌሉያ ሃሌሉያ። በጣም እናከብራለን። በውስጥ ያለውን ጸጋ እግዚአብሔር በውስጥ ያስቀመጠውን ነገር እጅግ በጣም እናከብራለን። እንዴት ነው የምትቀበሉት የእግዚአብሔርን ሰው? ላችንም ቆመን ለጌታ ክብር እየሰጠን እንቀበለዋለን። ዊ ላቭ ዩ ፓስተር፣ በጣም እንወድሃለን። እግዚአብሔር ይባርክ። ክብር ሁሉ ለጌታ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እኔም ደስ ብሎኛል ዛሬ ከእናንተ ጋር እግዚአብሔርን ጸጋ እንድካፈል እግዚአብሔር ይሄንን እድል ስለሰጠኝ ጌታን እጅግ አርጌ አመሰግናለሁኝ። ስንቶቻችሁ ከጌታ ዘንድ ዛሬ በዚህ ማለዳ አንድ ትልቅ ነገር በሕይወቴ ይሆናል ብላችሁ ታምናላችሁ? እጆቻችሁን አንሱና እንደዚህ በሉ እስኪ፣ ቀኝ እጆቻችሁን ከፍ አድርጉና በሕይወቴ ላይ ዛሬ ያልተለማመድኩትን ልዩ ነገር ከእግዚአብሔር ዓለም እጠብቃለሁ፣ ያንንም አምናለሁ። በሕይወቴ አሁን በሚለው መርህ፣ አሁን በሚለው የእግዚአብሔር ቃል አሁን የእግዚአብሔር ተአምራት ያገኘኛል። አሁን የእግዚአብሔር ቅባት ያገኘኛል። አሁን የእግዚአብሔር ኃይል ያገኘኛል። አሁን የእግዚአብሔር ጉብኝት ያገኘኛል። ሃሌሉያ ሃሌሉያ። I feel that in my spirit something is going to happen this morning. የሚሆነው አንድ ነገር ልንገራችሁ በሕይወታችሁ ላይ ልክ ጳውሎስ እጁ ላይ የተንጠለጠለችውን እባብ ወደ እሳቱ አራክፏት ወደሚቀጥለው ቻፕተር እንደሄደ በሕይወታችሁ ላይ አሁን አራክፋችሁ የሚቀጥለው level of glory, level of anointing, level of visitation of heaven ውስጥ እንደምትገቡ I believe that in my spirit. I feel it. በሕይወታችሁ ላይ አሁን አራግፌ ሄዳለሁ የሚል just shake it off by faith. አራግፈው አራግፌው the next move is waiting for your move. አሁን ነው አምነህ አራግፈው። yes ችግርን፣ በሽታን፣ እርግማንን፣ ጭንቀትን፣ ኃጢአትን፣ ክፋትን፣ የጠላት አሰራሮችን አራግፋቸዋለሁ አራግፋቸዋለሁ። እፉኝቱ ይራገፋል፣ እርግማን ይራገፋል፣ በሽታ ይራገፋል፣ ጨለማ ይራገፋል፣ ሞት ይራገፋል። ሼክ ኢት ኦፍ ኢን ጂሰስ ኔም። አራግፈው በደም በኢየሱስ ክርስቶስ ስም። ሃሌሉያ ሃሌሉያ። አሁን የሚሆነው በሕይወታችሁ ላይ ያራገፋችሁት መልሶ አይጣበቅም። ያራገፍሽው እባብ፣ ያራገፍከው እፉኝት መልሶ ሕይወትህ ላይ አይኖርም። መልሶ ትዳርህ ላይ አይሆንም። መልሶ ሚኒስትሪህ ላይ አይሆንም። መልሶ ሪሌሽንሺፕህ ላይ አይሆንም። መልሶ ቢዝነስ ላይ አይታየው አታዩም። አሜን የሚል አንድ ሰው ጮሆ ይውሰደዋ። ፕሬይዝ ጋድ። ጳውሎስ ጭራሮ እያመጣ እሳት ውስጥ ጨምሮ ልክ ሲያቀጣጥል የሆነው አንድ ነገር ነው። እፉኝት ከሙቀቱ የተነሳ ወጣች ይላል። አየው፣ ከቀዘቀዝክ ከፉኝቱ ጋር ትቀጥላለህ። ነገር ግን እሳቱን ማንደድ ከጀመርክ ግን ከፉኝቱ ጋር ትለያያለህ። ከሙቀቱ የተነሳ ወጣች ይላል። አሁን ይኸውልህ፣ የመንፈስ ቅዱስ ሙቀት እየነካህ ነው። ብዙ ፉኝቶች ቢገለጡም ለመጥፋት እንጂ ለመናደፍ አይሆኑም። እሳቱ ካለብህ፣ ቅባቱ ካለብህ ከፉኝት አታመልጥም፣ በፉኝት ግን አትሞትም። ነካ አርገውና እንደዚህ በለው፣ ከፉኝቱ ጋር ከዚህ ቀን በኋላ አላይህም በሉት። ከመከራው ጋር አላይህም፣ ከችግሩ ጋር አላይህም፣ ከበሽታው ጋር አላይህም። I will never see you again with that situation. I will never see you again with that circumstance. Hallelujah. ተለውጠ አያለሁ፣ ተቀይረ አያለሁ፣ ስትራመድ አያለሁ፣ ስታገለግል አያለሁ፣ የእግዚአብሔር ክብር በሕይወት ላይ ሲገለጥ አያለሁ። ያንተ ቦታ
ከፍኝቱ ጋር መታየት ሳይሆን የሚቀጥለው ደረጃ ላይ ገብተ በክብር ስታገለግል የእግዚአብሔር አጀንዳ በዘመን ላይ ሲገለጥ የከፍታው ክብር ስታስተዋውቅ የስሙ ቅባት ባንተ ህይወት ላይ ታይቶ በማይታወቅ መንገድ ሲታይ That's where belongs to you. ያለበት ቦታ መሻገሪያ እንጂ መሰንበቻ አይደለም። አዲኮቬን ዳካሳካላዲያሳ I am going to prophesy upon your life. If you can receive it, if you can accept it, if you are eager to hear something from above, I have something to tell you. I have something to prophesy. I have something to declare. I have something to decree. Hallelujah. I can see your future. I can see your ministry. I can see your next level of blessing. I can see your fruitfulness. I want to know your glory in the last time. And so, oh, amen, blow you, sir. Are you ready to shake it off? አንተ ስታራግፍ ኢየሱስ ይራገፋል። እኛ ስናቀጣጥል ኢየሱስ ይራገፋል። አያያያያያያያያ ሾፔራ ካላዲያስ ብዙ ሰዎች እንኳን አሁን ከህይወታቸው ላይ በሽታ እየተነነ ሄዷል። እርግማናቸው እየተነነ ሄዷል። ጨለማው እየተነነ ሄዷል። የሞት መናፍስቶች ተመተዋል። የእርግማን ኃይላት ሁሉ አሁን ተሰባብረዋል። አራፓና ካሶቬንካ Holy Spirit, we love you. We give you all the glory that belongs to you. ጆቻቹ ከፋድርጉ አሁን ፈውሳቹን መቀበል ጀምሩ። ነጻነታቹን መቀበል ጀምሩ። ቅባቱን መቀበል ጀምሩ። ሰላምነት አጋዥነት አለው ባይነት አባትነት ወዳጅነት አፍቃሪነት ሰላምነት አጋሽነት አለው ባይነት እየገረመኝ አመልክሃለሁ እየደነቀኝ አመልክሃለሁ እየገረመኝ ወዳጅነት አፍቃሪነት ሰላምነት አጋዥነት አለው ባይነት እየገረመኝ አመልክሃለሁ worship him እየደነቀኝ አመልክሃለሁ እየገረመኝ ደነቀኝ አመልክሃለሁ አልተረታሁም እኔስ በስሜ ተወራርጄ ፊቴ አላፈረም መልሴ ፈጠነ ገባልኝ ከጄ የማይቻለው ባንተ ተችሎ አይቼዋለሁ ለስምህ ክብር ለጌትነትህ ዘምራለሁ እረኛዬነ ካንበሳው ከድን አድነኸኛል አበቃ ሲባል የሁሉንም ቁልፍ ይዘ ደርሰሃል ታዲያ በዘምር እልል ብልል ባጨበጭብስ መች በዛና ታሪክ የሆነ አዳፋ ልብሴ ጥለሃልና እረኛዬነ ካንበሳው ከድን አድነኸኛል ታዲያ በዘምር እልል ብልል ባጨበጭብስ መች በዛና ታሪክ የሆነ አዳፋ ልብሴ ጥለሃልና አባትነት ወዳጅነት አፍቃሪነት ሰላምነት ጋሽነት አለው ባይነት እየገረመኝ
ነገር ሁሉ ይለወጣል ከማ ከሱ የተነሳ እኔም ይሄ ገብቶኝ ተደግፈዋለሁ በኃያላን መሃል ኃይል እግዚአብሔር ነው በኃያላን መሃል ኃይል እግዚአብሔር ነው ይሄንን ብቻ የሚያምን እጆቹን ከፍ ያርግና እንደዚህ ይበል እስቲ አንድ ጊዜ አሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከማ ከሱ የተነሳ እኔም ይሄ ገብቶኝ ተደግፈዋለሁ በኃያላን መሃል በነገስታት መሃል በችግሮች መሃል ኃይለ ማን ነው ያይ ሙሉ ጭምጨባ ያለው ሰው ሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ እኔም የገብቶኝ ተደግፈዋለሁ በኃያላን መሃል ኃይል እግዚአብሔር ነው በኃያላን መሃል ኃይል እግዚአብሔር ኃይል እግዚአብሔር ነው ኃይል እግዚአብሔር ነው ኃይል እግዚአብሔር ነው አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ እኔም የገብቶኝ ተደግፈዋለሁ በኃያላን መሃል ኃይል እግዚአብሔር ነው በኃያላን መሃል ኃይል እግዚአብሔር ነው ኃይል እግዚአብሔር ነው ኃይል እግዚአብሔር ነው ኃይል እግዚአብሔር ቢመሽም ይነጋል ይነጋል የህነናው አለው እንደ ጨለማ ይገኛል እግዚአብሔር ከናሃለው ቢመሽም ይነጋል ይነጋል
የቆመ አላሳልፍ ያለ ታሪክን በታሪክ በሚሽረው ጌታ ሁሉ ተለወጠ በቃ ሲላበቃ ሁሉ ተለወጠ በቃ ሲላበቃ አያሳፍር ለተደገፉበት የታመነህ ተስፋ ላረጉበት መልካም አምላክ ሁሉ ባለጸጋ እንደሱ የለም ፈጥኖ የሚረዳ ቢመሽም ይነጋል ይነጋል